ቬክተር የምናየው ቬክተር ሳይን ላይንስ ነው የግሬድ 11 ዩኒት 8 ቬክተር ኢን ትራንስፎርሜሽን ኦፍ ዘ ፕሌን ላይ ያለ ቶፒክ ነው ስለዚህ ፓራሜትሪክ ኢኳሽን ኤ ድራይቭ ማድረግ እንደምንችል እና ቬክተር ሲጠቅመን የሰርክል እና ታንጀንት ኢኳሽን በቀላሉ እንዴት ማግኘት እንደምንችል እናያለን ማስሊክ ላይ የወጡ በዚህ ቶፒክ ዙሪያ ጥያቄዎችን እንሰራለን ፓራሜትሪክ ኢኳሽን ድራይቭ ከማድረጋችን በፊት ይህን ዲያግራም ስናይ ሁለት ፖይንት ቢሰጠን ፒ ኖት እና ፒ ዋን ፒ ዋን ማይነስ ፒ ኖት ስንል ከኤክስ ዋን ላይ ኤክስ ኖት ከዋይ ዋን ላይ ዋይ ኖት ነው የምንቀንሰው ስለዚህ ላይናችን ላይ ኤኒ ፖይንት ፒ ኤክስ ኮማ ዋይ ቢሰጠን position vector of p አገኘ ስንባል p minus p note ነው የምናረጋው p minus p note በሌላ መልኩ p note p ብለን መጻፍ እንችላለን lambda times p1 minus p note እንላለን እዚህ ጋር lambda scalar ነው ከላይ ዲያግራማችን ላይ p1 minus p note v ብለናል position vectorን ስለዚህ v direction vector ነው እንላለን ከላይናችን ፖይንቱን ከዘዳ ላይን ጋር ፓራላል ነው መሆን ያለበት ስለዚህ position vector of p is equal to p note plus lambda times v ነው ሊጋ ማየት ያለብን lambda an element of real number ነው እና direction vectorችን different from 0 መሆን አለበት let's say እዚህ ጋር v a, b ብንል b ደግሞ p ደግሞ x, y p note y x note, y note ብንል ላይኛው ፎርሙላ ውስጥ ተክተን vector form of the equation ማግኘት እንችላለን ማለት ነው ስለዚህ የx value determine ማድረግ እንችላለን x equal to x note plus lambda times a እንላለን y-ንም y note plus lambda times b ብለን parametric form of the equation ማግኘት እንችላለን ቀጣይ ላምዳ እናወጣዋለን ስለዚህ x minus x note over a is equal to lambda እንላለን y minus y note over b is equal to lambda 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 እኩል ስለሆነ ሁለቱን ኢኳሽን እኩል በማድረግ symmetric form of the equation እናገኛለን ቀጣይ ምናረገው a ለሁለቱም distribute በማድረግ 1 over ax minus 1 over ax note is equal to 1 over by note y minus 1 over by note እንላለን ስለዚህ rearrange እናደርገውና equationችን ax minus by plus c is equal to 0 ብለን standard form of the equation of the line ማግኘት እንችላለን as you can know if a is line is a line tangent to the circle at center x note y note center satuna na point of tangency p1 x1 comma y1 be seten equation of tangent la magnet line no line point of tangency p1 be mialfebet line la p yona any point be seten p x comma y ሁለቱ ላይን የሚያልፉበት እና በሴንተሩ በኩል የሚያልፈው ሁለተኛው ላይን perpendicular ስለሚሆን ዶት ፕሮዳክት መጠቀም እንችላለን ምክንያቱም ዶት ፕሮዳክት ላይ perpendicular ሲሆን 0 ነው የሚሆነው ስለዚህ p1 እና ሴንተሩን እና p1 እና ፖይንቱን p ተጠቅመን ዶት ፕሮዳክት መስራት እንችላለን ስለዚህ equation of tangent ላይናችን በዚህ መልኩ በቀላሉ መስራት እንችላለን ሴንተሩ ደግሞ ኦርጅን ላይ ሲሆን x ኖት እና y ኖትን በዜሮ ተክተን x times x1 plus y times y1 is equal to r squared ብለን equation of tangent ላይ በቀላሉ ማግኘት እንችላለን ማለት ነው እሺ የመጀመሪያ ጥያቄ ስናይ the parametric vector equation of a line a is given by certain the rectangular equation of a will be እንጠየቅነው ስለዚህ አሁን ማረግ ያለብን x equal to 2 plus t times 1 t ይሆናል y ደግሞ 5 minus 2t እንላለን ስለዚህ t ከሱ እናወጣለን t t እኩል ስለሚሆን ሁለቱን ፎርሙላ ሰርተን ሬክታንጉላር ኢኳሽኑ በዚህ መልኩ እናገኛለን ማለት ነው
ሁለተኛ ጥያቄ ስናይ if the standard form of the equation of the line a is 3y minus 2x plus 3 is equal to 0 what is the vector form of a line ተባለው ስለዚህ እዚህ ጋር በቀላሉ ለመስራት መናረጋለን መጀመሪያ የተሰጠነ ላይን ሪአሬንጅ አርገን in terms of y እንጽፈዋለን ስለዚህ y is equal to x 2 over 3x minus 1 መጥቶልናል ቀጣይ መናረገው ስሎፑ ማውጣት ነው ከዛ ስሎፑ ማለት change in y over change in x ነው ስለዚህ ስሎፓችን 2 over 3 መጥቶልናል ስለዚህ ቀጥታ መናረገው direction vector ን determine ማድረግ ነው direction vectorችን x, y ነው ስለዚህ የኛ ስሎፑ change in y over change in x ስለሆነ እንገለባብጣለን x ነው ቀድመን መጣመን ጽፈው ስለዚህ 3 over 2 እንላለን ቀጣይ መናረገው y intercept ነው x-ን ቀጥታ 0 አድርገን y-ን negative 1 እናገኛለን ስለዚህ point አገኘን ማለት ነው 0, negative 1 ስለዚህ vector form of the line አችን x, y እንደነና ያገኘነውን y intercept plus t times vector direction vector አችንን ጽፋለን ማለት ነው ስለዚህ በቃ እንደዛ ጥያቄ ሲመጣ በቀላሉ በዚህ መልኩ slope አግኝተን መስራት እንችላለን slope እና y intercept ተጠቅመን ሶስተኛ ጥያቄ ስናይ let l be a line given by x minus 2y is equal to 0 a parametric vector equation of the line that passes through 5, 0 and perpendicular to line a ለነ ይተዋልና ስለዚህ የጠየቀነው የዚ x minus 2y ሳይሆን ከዚ perpendicular ሊሆነው line እና በ5, 0 የሚያልፍ vector equation ነው ይተዋልና ስለዚህ እዚህ ጋር መርጫለን እዚህ ጋር ማየት አለብን ፓራሜትሩ ወይም ደግሞ t ወይም ደግሞ ላምዳችን አን ኤለመንት ኦፍ r ስለሆነ t አን ኤለመንት greater than or equal to 0 ምናምን ያለውን መውጣት አለብን መጀመሪያ ስለዚህ ቀጥታ እናረጋው የላይኛውን x equal to 2y in terms of y ጽፈን ስሎፑ ማግኘት ነው ስለዚህ ስሎፓችን 1 over 2 ይሆናል የperpendicular ስሎፓችን ደግሞ negative 1 over አድርገን ስንሰራው negative 2 ይመጣል ስለዚህ እሱን change in y over change in x እናረጋለን vector direction vectorችን x, y እናገኛለን 1 over negative 2 ስለዚህ point ተሰጥቶናል 5, 0 እና እኛ ደግሞ direction vector አገኘን ቀጥታ ስንሰራ c ይመጣል መልሳችን አራተኛ ጥያቄ ስናይ a line given by a vector equation ተሰጥቶናል is tangent to circle at point of tangency 0, 3 ተሰጥቶናል if the radius of the circle is square root of 2 find the center net one ነው ስለዚህ ያው እናረጋው የላይኛውን ቬክተር ኢኩዌሽን ሰጠን ሬክታንጉላር ፎርም እንቀይረዋለን ስለዚህ y is equal to x plus 3 እናገኛለን ስለዚህ እዚህ ጋር ስሎፑን እናገኛለን አንድ ስለዚህ ታንጀንት ላይኑ እና በሰርክሉ በኩል የሚያልፈው ላይን ፐርፔንዲኩላር ስለሆነ ስሎፑን እናገኛለን ኔጌቲቭ 1 ኦቨር 1 አርገን ኔጌቲቭ 1 ይመጣልናል ስለዚህ ፖይንት እና ስሎፕ ካለን በሰርክሉ በኩል የሚያልፈውን ኢኩዌሽን ማግኘት እንችላለን y is equal to ኔጌቲቭ x plus 3 እናገኛለን ማለት ነው ስለዚህ በሴንተሩ በኩል የሚያልፈውን ላይን ካገኘን ፖይንት ተሰጥቶናል እዛ ጋር ስለዚህ እሱን የተሰጡን ፖይንቶች ላይናችን ውስጥ ኢኩዌሽን ኦፍ ላይናችን ውስጥ እያስገባን ትክክል የሆነው መምረጥ ነው ስለዚህ ዲ ላይ ተሰጠን ላይን ኢኩዌሽን ውስጥ ስንተካው እኩል ይመጣልናል ስለዚህ መልሳችን ወይም ደግሞ ሴንተሩ የሚሆነው 1, 2 ይሆናል ማለት ነው አምስተኛ ጥያቄ ስናይ what is the equation of a line that passes through the point negative 1, 2 እና parallel to the vector v 1, negative 1 ሰጥተናል ስለዚህ parallel to the vector ስለተባለ direction vectorን ይሰጠን እና ፖይንት ካለን ቀጥታ በፎርሙላችን ተክተን ቬክተር ኢኩዌሽኑ ማግኘት እንችላለን ወይም ደግሞ ሶልቭ አድርገን ነው ሬክታንጉላር ፎርም መጻፍ እንችላለን ማለት ነው